የምታደምጡት አርዕስተ አዲስ ነው። በህንድ የነበረውን ህክምና አጠናቆ እንግዲህ ሙሉ ዓለም ወደ ሀገሩ ሊመለስ ነው። ደወል አድርጌለታለሁ። ሙሌ እንዴት ነህ? ሰላም ሰይፍሻ፣ እንዴት ነህ? እንኳን ለዚህ ቀን አበቃ። አሜን አሜን። ፈጣሪ ተመስገን። አሜን። እንዴት ነበር አጠቃላይ ህክምናው? ምክንያቱም በአዲሱ ኩላሊት የመጀመሪያው ቃለ ምልልስ ይመስለኛል አይደል ይሄ? አዎ፣ የመጀመሪያ ነው። እንዴት ነው አሁን ጤንነት እንዴት ነው? አረ አሁን በጣም ጥሩ ነው። ከሰርጀሪ በኋላ በጣም ብዙ ለውጥ ናይት እና ዶክተሮቹም እንደማወሩት ጥሩ ሁኔታ ላይ እንደሚገኝ አዲሱ ኩላሊት። አሁን በህንድ ምን ያህል ቀን ሆናችሁ ማለት ነው? ዛሬ አጠቃላይ ወደ 2 ወር ገደማ ቆየሁ። ንቅለ ተከላው ምን ያህል ጊዜ ፈጀ? ንቅለ ተከላ ያው ሰዓታት ነው የፈጀው። ከተጀመረ ሰዓት በኋላ ለ5 ሰዓት ያክል ነው ቻርጀር ያደረጉት። የእህትስ ጤንነት እንዴት ነው? እሷ ደህና ናት፣ በጣም ደህና ናት። ቀድሞም ነግራኝ ነበር ቶሎ አገግማ የምትነሳው ጤና ብላኝ ነበር። አሁን ደህና ናት። ያው እሷ ናት ያስተናገደችኝ ያለችው። ዋው ደስ ይላል በጣም። ምናልባት የሰማሁት ለቀጣዩ 2 ወይ 3 ወራት ሰው በተሰበሰበበት ቦታ ወይም ደግሞ ሰው ባለበት ቦታ መሆን አትችልም የሚለው ነገር አልገባኝም። አዎ፣ ምን መሰለህ ሴፍሻ፣ ኩላሊቱ አዲስ እንደመሆኑ መጠን ከዋይት ብለድ ሴል ጋር ማች አያደርጉም። ገና እስኪላመድ ድረስ አዲስ ባዳ ነው የሚሆንበት ለነጭ ደም ሴል። ከእሱ ጋር እስኪዋሃድ ድረስ ምንም አይነት በሽታ መከላከል አቅም አይኖረኝም እና ኢንፌክሽንም ጨምሮ ዋናነት ኢንፌክሽን ከእሱ በትንፋሽ የሚመጣ በእጅ ላይ በላብ ያሉ ከሰው ልብሶች ጋር ያሉ ነገሮች እንዳለ ላብ ላይ የሚመጡ መነካካቶች እንዳለ መራቅ እንደሚጠበቅብኝ ነው። ምክንያቱም ያንን ማላረግ ከሆነ ልፋት ሁላ ከንቱ ነው ብሎኛል ዶክተር። እንደነገረኝ ቃል በቃል እንደዚህ ያለኝ፣ ይህን ካልጠበቅ ልፋት ከንቱ ነው ነው ዛሬ ኩላሊቴን ቶሎ ነው የሚያጠቃው በሽታ። ለዛ ነው ለአንድ ለሶስት ወር ያክል እስኪለማመድ ድረስ ራቅ ማለት ይኖርብኛል፣ ብቻዬን ማሳለፍ ይኖርብኛል። ስለዚህ አሁን ሰዎች አይጠይቁህም ወይም ደግሞ የሚጠይቁ ከሆነ ምን ማድረግ አለባቸው? አንድ ሰው ሊገባ ይችላል፣ ግን ብዙ ሰዓት አይቆይም። ምክንያቱም ያለሁበት ቦታ ላይ ብዙ ሰዓት ትንፋሽ መተንፈስ አይጠበቅበትም። ከ5 ደቂቃ ባልዘለለ ሁኔታ ውስጥ ሰላምታ ሰጥቶኝ ማስክ አድርጎ ይገባል። አፍ ላይ የሚደረግ ማስክ አለ፣ ማስክ አድርጎ እጁ ላይ የሚቀቡትም ነገር አለ፣ እጅ ማጽጃ አለ። እሱን ተጠቅሞ ለጥቂት ደቂቃዎች አናግሮ የሚሄድ ይችላል። ጫማውን የተስተካከለ ነገር ስለሚለው እሱን አድርጎ ነው የሚገባው። ለጥንቃቄ ያክል ነው። ታዲያ ለዚህ እዛው ህንድ ብትቆይ አይሻልም? በእኛ አኗኗር አሁን ይህን ነገር እኔ አሁን ብትነግረኝ ዘልዬ የምጠመጠኝ ደስታም አለና አንዳንዴ አኗኗራችንም እኔ ስለ ራሴ ነው የምነግርህ እና እንዲህ ነገሮች እንዴት ልትቋቋም ነው ታዲያ? እውነት ነው፣ እኔም አያስችለኝም አይደለም ሌላ ስዛ የሚመጣው ሰው ግን ቤተሰብ እኔ ጋር ከመድረሱ በፊት ሰው ቀድሞ አስረድተውት እንዲገባ ያደርጉታል። ግን ያው ግዴታም ካልሆነ ብዙም ሰዎች ከቤተሰብ ጋር አውርተው ተጫውተው እንደሄዱ ነው የሚደረገው። እንግዲህ ይህን ይቅርታ እያልኩ ነው ለጓደኛ ለዋደች መጥተው ሰላም ለሚኝ ሰዎች እንዳይከፉ፣ ምክንያቱም ይሁን ላይ የደከሙበት ነገር ተመልሶ መና እንዳይሆን ነው የሚደረገው። እና ታዲያ ለዚህ ምናልባት እዛው እችን 1-2 ወር ሙሉ ለሙሉ ሕክምናውን አጠናቀህ የማትመጣበት ምክንያት ምንድን ነው? አዎ፣ አሁን እዚህ ለመቆየት ልክ እንደ ኢትዮጵያ ያሉት ሆቴሎች ምግብም አለ፣ መንቀሳቀሻ ትራንስፖርት ይህ በጣም ኤክስፔንሲቭ ናቸው እና 2 ወር ያክል ለመቆየት በጣም ይከብዳል። ማለት መድኃኒቶችም ምናምን አሉ በጣም ቢያንስ ለአንድ አመት ዘለቄታ ያለው መድኃኒት አለ ለእነሱ ላይ ባውል ይሻላል ያሉትም ሳንቲሞች አሁን እውነት ለመናገር በዶላር የተከፈለ አለ ለቀዶ ጥገናው ቀጥታ ወደዚህ እንዲላክ ተብሎ ወደ 18,000 ዶላር ተልኮ ነበር ቀጥታ። ግን ከቀዶ ጥገና ውጪ ዶክተር ስታገኝ ዶክተሩ ለሚያይድህ፣ ዶክተሩ ቼክ ለሚያደርግድህ፣ ውስጥ ለሚጠቀማቸው መድኃኒቶች ብታ ነገሮች እንዳለ ያስደርጋሉ እና ካሰብነው ላይ ነው በጣም ከፍ እያለ የመጣውና ፈጣሪ ተመስገን ይሁን። ህዝቡ ከኔ ጋር ስለነበረ እኔ ሰርቫይቭ ላርች እያለ በደንብ አሁን ነገ እንደምትመጣ መረጃው አለኝ እና አልተነሳህም ማለት ነው አሁን ከህንድ? አይ ገና አልተነሳሁም። ነገ ጠዋት 5 ሰዓት ላይ ነው በህንዶች 5 ሰዓት ላይ ነው የምንነሳው።
ምናልባት 3 ሰዓት ተኩል በኢትዮጵያ 3 ሰዓት ተኩል ጠዋት ላይ ነው የምነሳው። ስለዚህ መቀበልም አስፈላጊ አይመስለኝም፣ ምክንያቱም አሁን እንደምትነግረኝ የደስታው ስሜት ራሱ ድነህ የመጣህ ነገሮች የተጠናቀቁ የሚመስላቸው ሰዎች አሉ። አሁን መቀመጫ የተለየ ቦታ ላይ ቤት ይመስለኛል። እንግዲህ ንጹህ አየር መኖር አለበት። መምጣትን በተመለከተ ለሚቀጥሉት 2 ወራቶች ሰው ማግኘት የለብህም። አንተን ማውራት የሚቻለው ማስክ ተደርጎ ብቻ ነው። ይህንን ነገር አስቀድሞ በመናገር እዚህ 2 ወሩን በደንብ በሰላማዊ መንገድ ትጨርሳለህ ብዬ አስባለሁ። ከዛ ለቼክአፕ እንደገና ትመለሳለህ ወደ ህንድ ማለት ነው? አዎ፣ አሁን ካልከኝ ጋር ጠቅላላ አድርጌ ልመልስልሽ። አሁን ካልከኝ ጋር መቆየውን ቦታ ጓደኞቼ፣ ቤተሰብ ማማክ ጓደኞቼ ትንሽ ለቢያንስ ለ3 ወር ለ4 ወር የሚሆን ቤት ተከራይቷል። ቤተሰቦቼ ማግሮኝ እንዲሆኑ አድርገው ክላሱንም ይህንን ክላስ አዘጋጅተውልኝ ምናምን ጓደኞች አዘጋጅተዋል። በዛ መልኩ እንዲያልፍ ሰውም እንዲጠየቅ እንዲሱን ነገር አድርገዋል። ተመልሰህ ትሄዳለህ? አዎ፣ ከ6 ወር በኋላ ደግሞ ቼክአፕ ይኖረኛል። ከ6 ወር በኋላ ምናልባት በዚህ አጋጣሚ ለስንብት እንደው ምን ማለት ትፈልጋለህ? በጣም ብዙ ሰዎች ካሁን በፊትም በቴሌቪዥን ቃለ ምልልስ ድኜ መጥቼ በእናንተ ጸሎትና ኃይል እዚህ ጋር ቆሜ ያመሰግናችኋለሁ፣ ለዛ እግዚአብሔር ያብቃኝ ስትል ነበር። አረገዋለሁ እሱንም። አሁንም ግን እፈልጋለሁ። ስለዚህ ይሄን እድል ማግኘት ይከብዳል። ስፔሻሊ አሁን አንተ ድምፅ ተደራሽነቱ ሰፊ ነው እና እዚህ ጋር በአሁኑ ሰዓት ብዙ ሰው ይሰማኛል ብዬ አስባለሁ እና መላው ኢትዮጵያ ሕዝብ በዚህ ነገር ሊኮራ ይገባል እላለሁ። ማለት እኔ አንድ ሰው ነኝ፣ ለእኔ ለአንድ ሰው ነው ቤሳት ያደረጉልኝ እና ሰዓቱንም እንደምታውቀው ሰዓት የሆነ ሰዓት ነው። ግን የሙሌ ሃይማኖት የሙሌ ብሔር ሳይባል ሁሉም ሰው በአንድነት እናት ሕፃን ሳይባል ሁሉም ሰው እንባውን አፍስሶ ጸሎት ጸልዮ ያለውን የኪሱን ጥሪቱን አዋጡ እግዚአብሔር ይስጥልኛል እና ሜቢ ተስፋም አለው ለሌላውም ነው የምለው። ማለት ለሀገሪቷም ተስፋ አለው ነው የምለው። ለአንድ ሰው እንደዚህ አንድ መሆን ከተቻለ ለብዙ ሰው አንድ ሲኮን ደግሞ ትልቅ ተስፋ ነው እና እኔ ምሳሌ የሚያደርግ የሚችላል ፈጣሪ ነው የማስበው እና ሁሉንም የኢትዮጵያ ሕዝብ ከዚህ በላይ ከፍ አድርጎ ያክብርልኝ። የተሻለውን ሰላም፣ የተሻለውን ጤንነትና ብልጽግና እንዲሰጣቸው ለሁሉም እመኛለሁ፣ ከትልቅ እስከ ሕፃን ያሉት። እንደው ስዕል እንዲኖርህ ያህል ነው የሙዚቃ ህይወት ውስጥ ስላለ ዛሬ የሚገርም ኮንሰርት በመስቀል አደባባይ ቴዲ አፍሮ አለው መረጃው አለ። ሌላው ምናልባት ዳዊት ጽጌ የሚገርም አልበም አውጥቶ ከተማውን ድብልቅልቅ አድርጎታል። ስንም አዳምጫለሁ። አንድ ክፍል በጣም የኔ ፌቨሬት ነው፣ ቀን በቀን እየሰማሁለት ነው ያለው። የትኛውን ዘፈን ልጋብዝ ታዲያ? እኔ እንጃ እኔ እንጃ እኔ እንጣልኝ የሚለውን ጋብዝልኝ። በጣም ደስኩት። አይ በጣም ደስ በሚል ሁኔታ ወደ ቀድሞ ብቃትም እየተመለስክ ነው። ከምታምነው በላይ ሙሉ ጤንነትህ እንግዲህ ከግማሽ በላይ ተመልሷልና ይህ በራሱ አስደሳች ነው። ባለህበት ስሜት ውስጥ ዘፈን ማለት አስቸጋሪ ቢመስለኝም ግን አሁን ዝም ብዬ ትንሽ ነገር እስኪ እንደው የሆነ ነገር ዘፈን እስኪ እባክህ የደስታህን ግለጽ። ከቀደምት ስራ ተሸንፍ ያለውን እስኪ በድምፅ እስኪ አስታውሰኝ በአዲሱ ኩላሊት። እሺ ላስታውስክ። እውነት ነው ስሰጥሽ ልቤን አሳለፍ ቅር ማላልኝት በፍቅርሽ መክነፍ ግን እንዳልመኝሽ ልቤን ከፍለው ሌላ ጭንቀት አለ ለሱ ማልገልጽ አሸንፍያለሁ አሸንፌ አሸንፍያለሁ አሸነፍሬ ሁሉን ሰጠሁሽ እያለ ይቀጥላል። ዋው! እኔ ባለፈው ለቃለ ምልልስ ያገኘው ጊዜ አንገት ላይ እንግዲህ ዳያሊሲስ የምታደርግበትን የነበርክበት ስሜት ምን ያህል ድካም እንደነበረ ባይቻለሁ። አሁን እንዲህ በተነቃቃ ስሜት ማውራት በመቻላችን በዚህ አጋጣሚ እግዚአብሔርን እናመሰግናለን። እና ሙሌ በሰላም ወደ አገር ተመለስ። እህትንም ሰላም ብልልን። መልካም ምሽት ብያለሁ። ባባይ ጫው አንሰላሙ ቻሲ አንሰላ